አሻም እንደምን ሰነበታችሁ? ለረጅም አመታት በመምህርነት በአዲስ አበባ ዩኒቨርሲቲ ያገለገሉት ኢትዮጵያ ሰብአዊ መብት ጉባኤ መስራች የበርካታ መጻሕፍት ደራሲና ተመራማሪ ፕሮፌሰር መስፍን ወልደማርያም በዚህ በቀዳሚ ጨዋታ በእንግድነት በ2006 በቀረቡ ጊዜ የህይወታቸውን ጉዞ የፖለቲካ አስተሳሰባቸውን በአጠቃላይም ስለ ሀገራቸው ይበጃል ብለው የሚያምኑበትንና አልሆነም ብለው የሚያዝኑበትን በስፋት ያጫወቱን ታሪካቸውን በተከታታይ ሳምንታት እናቀርባለን። ፕሮፌሰር መስፍን ከውጭ ለሚመለከቷቸው ቁጡና እሳት የሚተፉ ሊመስሉ ይችላሉ። ናቸውም በቅርብ ለሚያውቋቸው ሁሉን እኩል የሚመለከቱ የሚወዳጁ እንደኩያ የሚከራከሩ ጋሼ ፕሮፍ የሚባሉ ናቸው። እሳቸውም ባህሪያቸው እሳትና ውሃ መሆኑን ይናገራሉ። ፕሮፌሰር እንቆቅልሽም ናቸው። በርካታ የሐሳባቸው ደጋፊዎች ያሏቸውን ያህል ብዙ ነቃፊዎችም አሏቸው። ከነዚህ መካከል በመርማሪ ኮሚሽን ውስጥ በነበራቸው ተሳትፎና በ60ዎቹ የአጼ ኃይለ ሥላሴ ባለ ስልጣናት ግድያ ይወቀሳሉ። የተከበራችሁ አድማጮቻችን ፕሮፌሰር መስፍን ወልደማርያምን ስንሰናበት ስለሰፊ አስተዋጽኦአቸው ስለተቆርቋሪነታቸው ያመሰገነን አደራ ተቀባዮችን ማነሽ ማነህ ባለሳምንት ይያልነ ነው። እሳቸውማ ትክክለኛ ነው ብለው ባመኑበት መንገድ ጸንተው ኖረው አልፈዋል። ይህ የቀዳሜ ጨዋታ የእንግዳ ዝግጅት ነው። የረፍት ጊዜያችሁን ከኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር መስፍን ሳምንታዊ የቃለ መጠይቅ ፕሮግራማችን እየቀጠለ ነው። ባለፈው ሳምንት መደምደሚያው ላይ ስለ እስር ቤት ጀምሬልዎት ነበር፣ ግን ተመልሼ እንደገና የቀስተ ደመናን እና ከዛ በኋላ የነበረውን የፖለቲካ ጉዳይ እንደዚሁ አንዳንድ ጥያቄዎች ላነሳለሁ ትፈልጋለሁ። በ1997 ቀስተ ደመና እርሶ እንደነገሩኝ የተበታተኑትን የፖለቲካ ፓርቲዎች እንዲያሰባስብና እንዲያያይዝ የተቋቋመ ነው ብለውኛል። የወቅቱን የኢትዮጵያን ተጨባጭ ሁኔታ እና በወቅቱ የነበረውን ነገር ስንመለከት ህብረተሰብም በመንግስትም በኩል የብስለትና የቁርጠኝነት ነገር ገና ነበር እና መገምገም አይሻልም ነበር ወይ? ለቀስተ ደመና አያስፈልግምስ ነበር ወይ? ዘሎ ምርጫ ውስጥ መግባት ነበር ወይ? ያስ አሁን ተመልሰው ሲያስቡት ስህተት ነበር ብለው ያስባሉ ወይ? ይሄ መወያየቱ አይቀድምም ነበር ወይ የሚለው ላይ ሀሳብ እንዲሰጡበት ነው ፕሮፌሰር። ይሄ መሰረታዊ ጥያቄ ነው። መልሱም ግልጽ ይመስለኛል። እንኳን ያን ጊዜና ዛሬም አልተዘጋጀንም። ዛሬም የፖለቲካ ብስለት በፖለቲከኞቹም በኢትዮጵያ ህዝብም ዘንድ ገና ነው። በጣም በጣም ገና ነው። ከዛ በኋላ እንዳየሁት አሁንም እንደማየው ብዙ ይቀረናል። እንዴት ነው ብዙ ይቀረናል የምለው? ፖለቲካ ቁርጠኝነትን ይጠይቃል። አምኖ መነሳትን ይጠይቃል። ማወቅን ይጠይቃል። ለነጻነት፣ ለእኩልነት፣ ለሁሉም ሰብአዊ መብቶች በየትም ቦታ ምን ጊዜም ለመቆም ዝግጁ መሆንን ይጠይቃል። ከሁሉም በላይ ደግሞ ኢትዮጵያውያን ከኢትዮጵያዊነት ደረጃ ቢወጡ ከፍ ብለው ወደ ሰውነት ደረጃ እንጂ ወደ ታች ወርደው ወደ ጎሰኛነት ደረጃ በጎሰኛነት እንዲታያዩ፣ በጎሰኛነት እንዲጋጩ የሚሆን ከሆነ ወደ ኋላ ሄደናል እንጂ ወደፊት የምንሄድ አይደለንም
ማለት ነው። ስለዚህ በዛሬ ጊዜ የሚታየው የጎሰኛነት ስሜት መስፋፋት በተለይ በወጣቱ ደረጃ ብስለታችንን ገና ጥሬ እንደሚያደርገው ገና ሰው መሆን አለብን፣ ኢትዮጵያዊ መሆን አለብን። ያ ትልቅ እድገት ነው የሚጠይቁ ዛጋል ደረሰ። ያን ጊዜ እንግዲህ ይሄንን ሁሉ አላየነውም ማለት ነው። በሌላ በኩል ደግሞ የሀገራችን ህዝብ በፖለቲካ በኩል ረጅም የፖለቲካ ሂደት ውስጥ ያለፈ ነው። እንግዲህ ባለፉት 40 አመታት ውስጥ በዚህ ውስጥ አለፈን ማለት ይቻላል። ግን ደግሞ ያ ያስተማረን ወይንም የሰጠን ነገር የለም ማለት ነው ወይ? አንድ ይሄ ነው። ይሄ ከሆነስ እንግዲህ መሰረታዊ የሆኑ የፖለቲካ ስርዓቶችን የመገምገም ገና የመማር የመወያየት ነገር አያስፈልግም ወይ? ያስ ብዙ አስተዋጽኦ ሊኖረው አይችልም ወይ? ከዚሁ ጋር አያይዘው ፕሮፌሰር፣ የምሁራንስ ሚና እዚህ ውስጥ ምንድነው መሆን ያለበት? ይሄንንም አንድ ላይ አድርገው ቢያውልኝ ደስ ይለኛል። ይሄን የምሁራኑን እንደገና መለስበታለሁ። 40 አመት ታሪክ ካለፉት 3000 አመታት ታሪክ የተለየ አይደለም። እንዴት ነው የተለየ ያልሆነው? እኛም መሰረታዊ ታሪካችን በስልጣን ጭቆና ላይ የተመሰረተ ነው። የስልጣን ጭቆና ባህላችን ነው፣ ታሪካችን ነው። በንጉሶች፣ በደጃዝማቾች፣ በራሶች፣ በምኖች፣ በምስለኔው ተራው ህዝብ ሲጨቆን ሲገዛ ሲመዘበር ኖሯል። ያለፉት 40 አመታት የተለየ አይደሉ። የተለየ የሚያደርጋቸው ያለፉትን 40 አመታት አዲስ መልክ የፈረንጅ ልብስ ለብሶ መምጣቱ ነው። መጀመሪያ ማርክሲስት ሌኒኒስት ብለው መጡ። ነገር ግን ማርክሲዝም ሌኒኒዝምን በኔ ግምት ያን ጊዜም ብየዋለሁኝ ከመጽሐፉ ልባስ አላለፉ። ይህንን የሚያራምዱት ሰዎች ይህንን የሚያሳየው አንድ ጊዜ እኔ በኒውዮርክ ስብሰባ ላይ ያደረግኩት ንግግር ነበረ። ደርግ ማርክሲስት ሌኒኒስት ነኝ ይላል። ኢፒኤልኤፍ የኤርትራው ማርክሲስት ሌኒኒስት ነኝ ይላል። ቲፒኤልኤፍ የትግራዩ ማርክሲስት ሌኒኒስት ነኝ ይላል። ኢፒአርፒ ኢህአፓ ማርክሲስት ሌኒኒስት ነኝ ይላል። ሜሶን ማርክሲስት ሌኒኒስት ነኝ ይላል። ይጣላሉ፣ ይደባደባሉ፣ ይጋጫሉ፣ ይጋደላሉ። አንድ ሃይማኖት ካላቸው በእውነት ለማርክሲዝም ሌኒኒዝም የሚያምኑ በዚያ ሃይማኖት የተያያዙ ቢሆኑ ምን ያጋጫቸዋል? ምን ያጋድላቸዋል? ማርክሲዝም ሌኒኒዝምን ያን ጊዜ የፈለጉበት ለአንድ ጥቅም ብቻ ነው። ካሉት የፖለቲካ ፍልስፍናዎች ውስጥ በጉልበት ስልጣን ለመያዝ የሚረዳ ማርክሲዝም ሌኒኒዝም ብቻ ነው። ስለዚህ ሁሉም ማርክሲስት ሌኒኒስት የሆኑት ስልጣን ለመያዝ ነው። ሁሉም እኔ ለያዝ ስልጣን በማለት ነው ሲጋጩ የነበሩት፣ ሲደባደቡ የነበሩት፣ የተጋደሉት፣ ሌሎችንም ልጆች የሰው ልጆች ያጋደሉት፣ ያጫረሱት። አንድ ትውልድ አለቀ። ዛሬም ድረስ እነዛ ሰዎች አልተጸጸቱም። አንድም የጸጸት ስሜት በሚጽፉትም ሆነ በሚናገሩት አይታይም። ስለዚህ ያንን ድሮ የነበረውን የኢትዮጵያን የስልጣን ጭቆና በአዲስ ዘመናዊ አውሮፓዊ መልክ ሊቀጥሉት ፈለጉ እንጂ አዲስ ነገር ያመጡት አልነበረም።
በዚሁ ምክንያት ነው መደምደሚያው ጠመንጃ ያዘ ሆነ። ደርግም በጠመንጃ ወጣ፣ ወያኔም በጠመንጃ ወጣ። ስለዚህ ሐሳብ በሐሳብ ሰዎችን ማሳመን ኢትዮጵያውያንን ማሳመን አልተቻለም። ፖለቲካው በእውነት ፖለቲካ ኢትዮጵያ ውስጥ ቢኖር ኖሮ የሚነሳው ከስር ነበር፣ ከህዝቡ ገንፍሎ በማህበራት። ማህበራት ስንል አንዱም የተሳካ ማህበር የለም። የሰራተኞች ማህበር፣ የከሸፈ ማህበር፣ የመምህራን ማህበር የከሸፈ ማህበር ነው። ሌላ ምን ማህበር አለ? የሴቶች ማህበር ነግሮት የሴቶች ማህበር አይቆጠርም። ምን እንዲሁ እየከሸፈ የሄደ ነው። ግን ይሄ ስርዓት የፖለቲካ ንቃት አልሰጠውም ወይ ለህብረተሰቡ? የፖለቲካ ንቃት የሚመጣው እንዴት ነው? በደርግ ዘመን መፈክሩ ምን ነበር? የነቃ የተደራጀ የታጠቀ የነቃ የተደራጀ የታጠቀ ያሸንፋል ነው። እንግዲህ አሁን ነቅቶ ከሆነ አልተደራጀም፣ ተደራጅቶ ከሆነ አልታጠቀም። እና ይሄ የኔ አተረጓጎም ሌላ ነው። ባህላችን መሰረት የስልጣን እና ባህል በሚል መጽሐፍ ውስጥ ያስረዳሁት ነገር ነው። ባህላችን የስልጣን ጭቆናን ነው የተከለው በእያንዳንዳችን ውስጥ፣ አንቺም ላይ ሌላውም ላይ ሁሉም ላይ ይህንን የስልጣን ጭቆና ተክሏል በእያንዳንዳችን ላይ። በየደረጃው መጨቆን ነው የምንፈልገው። ይህንን ለማየት አንድ መስሪያ ቤት ብትሄጂ በሩ ላይ ገና መስሪያ ቤት ውስጥ ገቢ በሩ ላይ ያለው ጠባቂ ስልጣኑን ሲያሳይሽ ታገኘዋለሽ። ከዛ ደግሞ ስትገቢ ተላላኪው፣ ከዛ ጸሐፊው፣ ከዛ ዋናው ጋር ስትገቢ እንደዚህ ሁሉም አንድም ስልጣኑን ሳያሳይሽ ለአገልግሎት የሚጠጋሽ የለም። ስልጣኑን ምንድን ነው ምን ፈልገው ነው? ይሄ ነው ጥያቄው። እና ውስጣችን ያለ ነገር ይሄንን አጥባን ማውጣት አለብን። ለአገልግሎት የተዘጋጀን መሆናል። ስልጣን የአገልግሎት መሳሪያ መሆኑን ገና አላወቅንም። በጭቆና ላይ ያለውን እንጠላዋለን። የምንጠላው ጨቋኝ ስለሆነ አይደለም፣ እኛ እዛ ቦታ ስላልሆን ነው። እሱን አስወርደን እኛ እሱ ቦታ ላይ ስንሆን ልክ እንደሱ ነው የምንሆነው። ይሄ ባህል ነው፣ ተተክሏል በውስጣችን በእያንዳንዳችን። ስለዚህ ፖለቲካ የሚባለው ነገር በኢትዮጵያ ውስጥ መጀመሪያ ከታች ይሄንን ካላጠፋ ባህሉን ካለወጠው የህዝቡን ፖለቲካ በኢትዮጵያ ውስጥ የሚሰምር አይመስለኝም። አሁን እንደውም የተናገሩትን ቀደም አድርጌ በጥያቄ ይዤው ነበር። እርስዎ በጎ አስተዋጽኦ አበረክታለሁ ብለው ሊሆን ይችላል ወደ ቀጥታ የፖለቲካ ፓርቲ ተሳትፎ የገቡት። ግን የእርስዎ ቡድን ስልጣን መያዝ ትልቅ ለውጥ ያመጣል ብለው አስበው ያውቃሉ ወይ የሚል ነበረ የመለሱልኝ ይመስለኛል ፕሮፌሰር። እንደገና ተመልሰን ምርጫው የ97 ምርጫ ነው እርስዎ የተሳተፉበት። ህዝቡ ለመጀመሪያ ጊዜ የተሰጠውን መብት የመምረጥ መብት ሞከረ ማለት ይሻላል ወይንስ ቅንጅት በዛች በአጭር ጊዜ ውስጥ በትልቅ አስተዋጽኦ ህዝቡን አነሳሳው ማለት ይቻላል? ሁለተኛ ደግሞ ከዚያ በኋላ የተፈጠረው ነገር ስለ ምርጫ ስለ ፖለቲካ መጥፎ አስተሳሰብ በህብረተሰብ ውስጥ የፈጠረውንስ እናንተ ተጠያቂ አይደላችሁም ወይ? በሌላ በኩል ደግሞ ያ ምርጫ አስተዋጽኦ ጨርሶ አልነበረውም ማለት ይቻላል ወይ?
እኛ ተጠያቂዎች አንሆንም አለልም አለብን ኃላፊነት ግን አንድ መሰረታዊ ነገር መርሳት የለብን ዜላ እነቱን እንናገር ከተባለ የምርጫ 97ን በኢትዮጵያ ውስጥ ለመጀመሪያ ጊዜ በሙሉ ኢትዮጵያ ህዝቡን ለፖለቲካ እንቅስቃሴ በጣም ጓጉቶ እንዲነሳ ያደረገው እና በመጨረሻም ያከሸፈው አንድ ሰው ነው። ካንድ ውሸት ተነስቶ ነው ይህንን ምርጫ እንከን የሌለበት ምርጫ እናደርጋለን አለ። አመን ነው ሁላችንም አመን ነው የተሳሳተ ነው እዛ ላይ ነው መጀመሪያ የማይታመነውን ሰው በማመናችን አምነነው በሙሉ ኃይላችን ገባን የቻልነውን ያህል ሰራን ህዝቡም አምኖን እኛን ተነቃነቀ በሙሉ ኃይሉ ወጣ ከዚያ በኋላ ያው ሰውዬ አፈረ እና ደብቆ የነበረውን ጦር አውጥቶ ግንባር ግንባር በጥይት መምታት ጀመረ ይሄ የመረረ መልእክት ነበር ለኢትዮጵያ ህዝብ ለብዙ የሞቱት ልጆች ገና ህይወትን ያልቀመሱ ገና የህይወትን ጣዕም ያልቀመሱ ወጣቶች ልጆች ነበሩ በተስፋ የሚኖሩ የቆሰሉ ወላጆቻቸው ተስፋቸውን ያጡ ፕሮፌሰር በእናንተ በኩልም እኮ ወቀሳው እነዚህ ወጣቶች በተቃውሞ በወጡበት ጊዜ አንድም የቀንጀት አባል አብሯቸው አልወጣም የሚል ትችትም አለ አልፈለገም ቀንጀት እኮ ይሄን አልፈለገም ቀንጀት ከጠመንጃ ያጆች ጋራ ፊት ለፊት መጋጠም አልፈለገም ሰዎችም እንዲወጡ አልፈለገም ይሄ እንግዲህ ገንፍሎ የወጣ ነገር ነው መጀመሪያ ነገሩ እንደው የፖለቲካው ንቅስቀሳ ለምን ተነሳ ለማለት ነው እንጂ እኛ ላፊነት የሚሆነው ከዛ በኋላ ለመጣው ገንፍሎ የመጣ ነው በመሰረቱ ኃላፊነቱን መቀበል የሚቻል ይመስለኛል ያለብን ይመስለኛል ግን ያንን የነዚህን ወጣቶች ሞት መቁሰል መጎዳት የቤተሰቦቻቸውን ረዳት ማጣት ጧሪ ማጣት ተስፋ ማጣት ይህንን እኛ በኋላም ከይሄ ሁሉ ካለቀ በኋላ ኃላፊነቱን ተቀብለን ለነዛ መነሳት ነበረብን ይሄ ሌላ ጥያቄ ነው ይሄ በመሆን ፈንታ ጠንክረን አንድ ሆነን እነዚህ ልጆች የሞቱበትን አላማ ይዘን እንደገና በመነሳት ፈንታ ተበታተን ያ ጥፋት ነው ወደዛ ከመሄዳችን በፊት ከመርጫው በፊት ሚያዚያ 30 ይመስለኛል ቀዳሚና እሁድ ሁለት የተለያዩ ህዝባዊ ስብሰባዎች ነበሩ ፕሮፌሰር አንደኛው በስልጣን ላይ ያለውን መንግስት የሚደግፍ አንደኛው ደግሞ ተቃዋሚው ቡድን የጠራው ሰልፍ ነበር ሁለቱም ላይ በጣም ብዙ ህዝብ ተሰልፏል ይሄን እንዴት ማስተርቅ ይቻላል አይ አንቺ ማቀራረብሽ አድላዊ ነው
ሁለቱ ላይ ተሰልፎ ሰው መጀመሪያ በቁጥር በጣም የተለየ ነበር። ቀዳሜ ለት የወጣው ህዝብ እርግጥ መለስ ዜናዊ የህዝባዊ ማዕበል ብሎታል እና ብዙ ሰው ነበረ። እነዛ ሰዎች መኪና ተልኮላቸው በመኪና ላይ ተሳፍረው ሹራብ ተልኮላቸው ሹራብ ለብሰው ንብ ምልክት ያለበትን ሹራብ ለብሰው ነው የሄዱት። ሲሄዱም ጣታቸውን ያን የቅንጅትን ምልክት ጣት እያሳዩ ሲሄዱ እኔ አይቻለሁ። እና በቀበሌ በቤት ማለት የቀበሌ ቤት ቀበሌ ስር ነው ያለው እና ያንን ቤት ታገኛላችሁ አታገኙም በሚል በተለያዩ ጉቦ እንደውም ገንዘብም ጥሬ ገንዘብም ይሰጥ ነበር አሉ። ያ ሁሉ ተደምሮ ያ ህዝብ ወጣ። ለምን ወጣ? እኛ ስንነግራቸው ነበር ሂዱ ተቀበሉ ገንዘቡን ገንዘብ ሲሰጣችሁ እንቢ አትበሉ እንላቸው ነበር ሰዎች። እንግዲህ ቅድም ካነሳሁት የፖለቲካ ብስለት ጋራ እንደያይዙልኝ ፈልጌ ነው ፕሮፌሰር። እንዴት ሊሆን ይችላል ነው እኛንም ራሳችንንም አንዳንዴ መመልከት ያስፈልጋል ይመስለኛል። እንዲህ አይነቱን ነገር በግልጽ መነጋገር ጥሩ ይመስለኛል። አዎ እንግዲህ ለወደፊቱ ነው እንጂ ያኛውም አልፏል አይደለ? አልፏል። ግን ሁለቱ አየሽ አንድ መሰረታዊ ነገር አለ። ይሄ ህብረተሰብ በጣም ደሃ ህብረተሰብ ነው። የዕለት ጉርሱን እንኳን ለማግኘት የሚቸገር ማህበረሰብ ውስጥ ነው ያለ ነው። እና ሰላማዊ ሰልፍ ውጣልኝና 50 ብር ሰጣለሁ ቢለው እኔ በምንም አይነት የፖለቲካ አላማ ይሄንን 50 ብር አትቀበል አለለው። መስዋዕት ይሄንን አልቀበልም የማለት አቋም እንዲይዝ ሰውየው ራሱ በውስጡ እምነቱ ካስገደደው ፋይን ጥሩ ነው። ነገር ግን ከውጭ የመጣ ኃይል ያንን 50 ብር አትቀበል መጥፎ ነው ሊለው ተገቢ አይደለም። ስለምን የሱን ችግር የሚያውቀው ያው ባለቤቱ ብቻ ነው። ስለዚህ አንቺ የጠየቅሽው ጥያቄ በዚያን በቀዳሜ ዕለት ይሄን ያህል ሰው ወጣ፣ እሁድ ዕለት ደግሞ ያንን ጨምሮ ሌላ ሰው ተደምሮ መጣ፣ ይሄ የሚያሳየው የፖለቲካ አለመብሰሉን አይደለም። እንደውም እኔ እንደምመስለኝ እንደው መሰረቱ ቅድም እንዳልነው ብስለት ሀገሩ የለም እንጂ መብሰሉ ነው። አታላይም ባታላይ ለመጠቀም የሚደረግ ዘዴ መሰለኝ ነገሩ። የትም ሀገር የሚሆን አይመስለኝም። የፖለቲካ ባህል ባለበት የትም ሀገር አይሆንም። ግን እዚህ ሆኗል። መሆኑ በድህነታችን ምንጣፍ ላይ መታየት አለበት ነው። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ዝግጅት የፕሮፌሰር መስፍን ወልደማርያም መታሰቢያ ነው። ፕሮፌሰር የፐብሊክ ኢንተሌክቹዋል ወይንም የምሁራን አስተዋጽኦ አንድ ህብረተሰብ ይለውጣል ይባላል። ሐሳብ ማመንጨት ያንን ሐሳብ ደግሞ ወደ ተግባር ለመለወጥም የምሁራን አስተዋጽኦ ከፍተኛ ነው ይባላል ፕሮፌሰርና ያንድ ሀገር ምሁራን ኃላፊነት ምንድን ነው? ከተማሪው ንቅናቄ መነሳት ይቻላል። በዛ ዘመን ከነበረው የምሁራን አስተዋጽኦ መነሳት ይቻላል። እና ዛሬስ ጥያቄ ማንሳት፣ መቆስቆስ፣ ፕሮቮክ ማድረግ፣ አዲስ ሐሳብ አዲስ መንገድ መጠቆም
ናቸው ወይ ያንድ የአገር የምሁራን አስተዋጽኦ? አንደኛ ነገር ምሁራን የሚባለው እኔ ትርጉሙን አላውቀው። ኢንተሌክቹዋል ለማለት እንደሆነ ኢትዮጵያ ውስጥ የቱ ዩኒቨርሲቲ ውስጥ እንደው ኢንተሌክቹዋል አለ ብሎ እገሌ እገሌ ብሎ መጥራት ይቻላል? በአሁኑ ጊዜ ድሮ በዩኒቨርሲቲ ኮሌጅ ነበሩ፣ በቀዳማዊ ኃይለ ሥላሴ ነበሩ ኢንተሌክቹዋልስ የሚባሉ ሰዎች። በኢትዮጵያ ብቻ ሳይሆን በዓለምም ደረጃ ሬኮግናይዝድ የሆኑ ሰዎች ነበሩ። ዛሬ እነማን ናቸው? አዲስ አበባ ዩኒቨርሲቲ ባይ ሌላ 30 ምናምን ዩኒቨርሲቲ ውስጥ እነማን ናቸው ኢንተሌክቹዋል የሚባሉት? ማለት አእምሯቸውን አሰርተው አስበው ማሰብ ችለው መጀመሪያ ነው። እኔ እንደማየው አብዛኛዎቹ በእነዚህ ዩኒቨርሲቲ ውስጥ ያሉት እንደ እንቁላል ውስጥ እንዳሉ አስኳል ነው ማያቸው። ገና ሰብረው አልወጡም። ገና ህይወት አልዘሩም። ገና ነጻነት የሚባል ነገር በህሊናቸው አልሰረጸም። አሁን እዚህ ሳነብ የነበረው ይሄ ኤሪክ ፍሮም የሚባል የስነ ልቡና ተመራማሪ የማህበረሰብም ፈለስፋ ነው የሚባለው ሪሊ፣ ይሄ ሰውዬ ምን ይላል? አንድ ሰው እምቢ ካላለ ነፃነቱን አላወጀም ማለት ነው። እምቢ ማለት ሲጀምር ነው ሰው ነፃነቱን የሚያውጀው። ሰው ሰው መሆኑን የሚያውቀው ይላል ከቡድን ከጎሳ ስሜት ወጥቶ ራሱን ብቻውን ይዞ ምንም አይነት አደጋ ሳይፈራ ነፃ ሆኖ ለራሱ ሲቆም ነው ሰው የሚባለው እንጂ በቡድን ሰው አይባልም። እኛ አሁን ያለነው እዛ ውስጥ ነው። በቡድን ነው ሰው የምንሆነው። እና ይሄ ገናነታችንን ነው የሚያሳይ። ይህንን ደግሞ በአደባባይ የሚሰብኩ ምሁራን የሚባሉ ሰዎች አሉ፣ ሰው አለመሆናቸውን በአደባባይ የሚሰብኩ ለተማሪዎቻቸው ይህንን የሚነግሩ። እንግዲህ እንደዚህ አይነት ነገር የለም። ድሮ በዩኒቨርሲቲ ኮሌጅ፣ በዩኒቨርሲቲ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እንደምታውቁ ክርክር ነበረ፣ ውይይት ነበረ። ሰዎች ከያለበት ይመጣሉ። እዛም ያሉ ሰዎች ተማሪዎችም ይወያያሉ፣ ይነጋገራሉ፣ ይከራከራሉ። የተለያየ ሀሳብ፣ ማንም የሚከለክል የለም በተለያዩ ሀሳቦች ላይ መከራከር፣ መወያየት። ዛሬ ድፍን ያለ ነገር ነው። አንድ ሀሳብ ብቻ ይዞ ያንን በቡድን መልክ ማራመድ፣ አንድ ሰው አያስብም፣ ቡድን ነው የሚያስበው። ቡድን ደግሞ አካል የለው፣ አእምሮ የለው፣ ምን የለው፣ ሊያስብ አይችልም። እንደ አስፈላጊነቱንም ጨምር እንድናነሳ ብዬ ነው። መወያየት፣ መከራከር፣ ሀሳብ ማፍለቅ አስፈላጊ እንደሆነ እና ከዛ ውስጥ ጥሩ ነገር ይወጣል ብሎ ማሰብ አስፈላጊ እንደሆነ እንድናገሩ ስለፈለግኩ ነው ፕሮፌሰር። ሁለት ጊዜ እስር ቤት ገብተዋል ፕሮፌሰር። አንደኛው ለአጭር ጊዜ ነው፣ ኢሰመጉ በ1992 ይመስለኛል በብሔራዊ ሎተሪ አዳራሽ ለዩኒቨርሲቲ ተማሪዎች ንግግር ባደረጉበት መንስኤ ነው። ሁለተኛው የ97 ምርጫ ከተካሄደ በኋላ ነው። እስር የሰውን ልጅ ባህሪ ያሳያል ሲሉ የሰማው መሰለኝ። ለምንድን ነው የእስር ቤት ስትገቢ አያደርስብሽና ከእንግዲህ በኋላ ማለት ሆኖ? እሺ፣ ይሄ ብዙ ሰዎች
የሚገምቱት አይመስለኝም። እስር ቤት ብዙ አይነት ሰው አለ። ከመሃይሙ ጀምሮ እስከ ምሁር፣ ነፍሰ ገዳዩ ጀምሮ እስከ ሌባው፣ በፖለቲካ ደግሞ በተለያዩ ምክንያት የታሰሩ ሰዎች አሉ። እነዚህ ሁሉ እዛ በተርታ ነው የሚተኙት። ልክ እንደ መቃብር ነው። በመቃብር ዓለም እኩል ነው ሁሉ እኩል ነው ሁሉ። ምንም ቤት ቢሰራ ድንጋይ ቢጫንበት ትልቅ ድንጋይና ትንሽ ድንጋይ ቢጫንበት። ሎርድ ባይረን ነው አንድ ግጥም አለው አለው ሴፕተር አንድ ክራውን ማስት ታምብል ዳውን አንድ ኢን ዘ ደስት ቢ ኢኳል ሜድ ብሎ። ፕሪሳይስሊ እንደዛ ነው እንደዛ ነው። ዴት ዘ ሌቭለር መሰለኝ ርዕሱ። ይሄ በእስር ቤትም እንደዛው ነው። እኩል ነው። ማንም ማንንም በግዴታ የሚያከብርበት ምክንያት የለም። እነዛ ዘበኛዎቹ ጠባቆቹ ሲመጡ ብቻ ነው እነሱ ናቸው የሚከበሩት። ትልልቆቹ ሰዎች እነሱ ናቸው እንጂ ሌላው ምንም የለውም። ስለዚህ ወደ ውስጥ እንድታይ፣ ራስሽን እንድትመረምሪ፣ ሌላውንም እንድትመረምሪ፣ የሰው መሆናችንን ባህሪ በደንብ እንድትገነዘቢ፣ በተለይም ደግሞ ባህላችንን፣ ኢትዮጵያዊነታችንን፣ ማንነታችንን በሚገባ እንድትመረምሪውና እንድትገነዘቢ ያደርግሻል። ጥሩ ትምህርት ቤት ነው ለመማር ለፈለገ። እርሶን ምን አስተማሩት ፕሮፌሰር? እኔ ብዙ ሰዎች አንዳንድ ሰዎች በሰሩት ወንጀል ክርር ብለው ምርር ብለው ሳይጸጸቱ አሁንም ድረስ እንደውም ወንጀል የፈጸሙበትን ሰው በዛ ላይ የሚናደዱ አሉ። አሁን አንድ ሰው ለምሳሌ ሚስቱን በስንት ጥይት ነው መቷት፣ ሳትሞት ቀርታለች ድና። አሁን እሱ ደግሞ መታ ለምን አትጠይቀኝም እያለ ይናደዳል። እና እኔ ጎኔ ነበር የሚተኛው እንዴ እንዴት ነው እቺ ሴትዮ መታ አንተን የምትጠይቀው? ለምን ብላ ነው? ምን ጠፋብኝ ብላ ነው አንተ ጋር መታ የምትጠይቅ? እንዴት እኔ ተሳሳትኩ እሷ መጠየቅ አለባት ይላል። እንዲህ አይነት ሰው አለ። በሌላ በኩል ደግሞ አንድ ሌላ ሚስት አለችው። አንድ ቦታ ዘበኛ ሆኖ ይሰራ ነበረ። እዛ ቤት የምትሰራ ልጅ ጋራ ይወዳጃል። ይወዳታል፣ በጣም ይወዳታል። ልዩ ፍቅር መሆን አለበት። እሷ ደግሞ አቅብጧት ከሌላ ሰው ጋር ያያታል። በኃይል ይናደዳል፣ ይበዛጫል፣ አርዶ ገደላት። ይህ ሰውዬ በጣም ይጸጸታል በመግደሉ በጣም ይጸጸታል። የሞትኩ እንደሆነ እንደው እሷ አጠገብ እንዲቆር ሚስት አለችው፣ ሚስቱን አይደለም ግን እሷ አጠገብ እንዲቀበሩኝ ነው የሚለው። በጣም ሴትዮዋ ያለው ፍቅር አሁንም ከባድ ነው። ጸጸቱም በጣም ኃይለኛ ጸጸት ነው ያለው። ይሰራል እስር ቤት ውስጥ፣ የሚያገኘውን ገንዘብ ግን ለሚስቱ ነው የሚልከው። እና ይህ ሁሉ ግጭቱ የፍቅሩ የጸጸቱ የትዳሩ ነገር ይህ ሁሉ ነገር ቁጭ ብለህ ስታየው በእውነቱ ብዙ ሰዎች አሉ የሚያስተምሩሽ እዛ የተለያየ ነገር። አንድ የሀረር እስላም ነበረ ቦምብ ቀብረሃል ተብሎ የታሰረ። አሁን ከእሱ ጋር ብዙ ጊዜ እናጠፋ ነበር። አማርኛው በጣም እንትን ነው፣ ግን በጣም ደስ ይለኝ ነበር። አእምሮው ብሩህ ነው እና እንከራከራለን። ስለ ሰላማዊ ትግልና ስለ ትጥቅ ትግል እናወራለን። በኋላ ስንከራከር
አመነ በሰላማዊ ትግል እና አሁን ከወጣው አለ ቢሞታቱን እግዚአብሔር ይወቀው ብቻ አሁን ከወጣው ሁለተኛ በሰላማዊ ትግል ነው እንጂ በሌላ ትግል አልታገለም ሲነበ እንዴ እንዴ ያሉ ነገሮች አሉ። ምትማሪው ምታስተምሪው ዘውስት እተላዩ ሰዎች አሉ። እና ስር ይሄንን ነው እንግዲህ አው ሁሉንም ነገር አይቻለሁ ለማለት ለርሶም አንዴ ጥላውን ከሰሰ ዘበን ነው ይመረጣል ካስፈልገ ከስር በኋላ አርሶም ቀድም ተቀስ አደረጉት ከመርጫው በፊት የተጠበቀ የተጣበቀ የሚመስሉት የፓርቲው አባላት ግንኙነትም ሆነ ድርጅታዊ አቋም ሹአብትን አለ ባለፈ ነገር ላይ ለማላዘን ሳይሆን ወደፊት ለመመልከት ያክል ስህተቶቹ ምን ነበሩ ለወደፊቱ ኢትዮጵያ ውስጥ ለሚመሰረቱ ፓርቲዎች ምን ሐሳብ ይሰጣል ይሄ ምን መፍትሄ ምን አቅጣጫ ይጠቁማል ሁሉም በየበኩሉን በመጽሐፍ አውጥቷል ከዚያ ወጣ ብሎ እንደሚመለከት ሙር አይተው ይሄን ቢመልሱልኝ ደስ ይለኛል። ይሄ የተበተነበት ምክንያት ለኔ ግልጽ ነው። የስልጣን ጥም ነው። የስልጣን ጥሙ ደግሞ ገና ስንቋቋም ጀምሮ ነበር። አንድ ኮሚቴ ለምሳሌ ሲቋቋም የእንትና ወገን አለበት የእንትና ወገን አለበት እዚህ ኮሚቴ ውስጥ ይባል ነበር። አረባካቹ ይሄንን ተው ለሰውየው ብቃት ብቻ እንመልከት አንዳንዶች ሰዎች ይሄንን በፈጹም አይሰሙም ነበር አይፈልጉም ነበር። ስለዚህ የነሱ ወገን እንዲወከል የሚፈልጉ ብዙ ነበሩ። በዚህ ስንጥቁ እንዳለ ቀጠለ። በኋላ እስር ቤቱን ስትም ቀጠለ። መለያየት መከፋፈል ስንወጣ ጉልህ ሆነ። በግልጽ በገሃድ ወጣ። ያው ብርሃኑም አሜሪካ ሄደ፣ ማኖ ልደቱም ወደ ሌላ ቦታ ሄደ፣ ኃይሉ ሻውልም አልፈልግም ብሎ ቁጭ አለ። ብርቱካን ላይ ወደቀ። እሷን ይዘን ሆሆ ስንል ውስጥ ደግሞ እንደዚሁ ሌሎች የስልጣን ናፋቂዎች ማበብ ጀመሩ እና ተበተነ። አሁን የሚሆነውን ተበልካች የውሃ ቀዳ ውሃ መልስ ችግሩ አሁን በቀደምነት መያድና አንድነት ለመዋሃድ ተስማሙ ተባለ። አንዴ ነበሩ ናቸው እነዚህ ለምን ተለያዩ መጀመሪያ ብለው ተነጋግረዋል። ያለያዩአቸው ሰዎች አሁን ከነሱ ርቀዋል ወጣዋል ወይስ ደሞ ነገ እንደገና ለመበተን ነው? አሁን ለምሳሌ ቅንጅት ቁርጥራጮች 3 ናቸው ያሉ ኢዴፓ መያድ አንድነት ወንትና ማለኝ ሰማያዊ ራሱ ቀንጅትም አይሱ እንኳን አልነበር አራት ፓርቲዎች የቅንጅት ስባሪዎች ናቸው። ሰማያዊ ከአንድነት ነው የወጣው ነጻነት አጣው እና ያ ቀደም ያልኩሽ የስልጣን ጭቆናን በጭቆናነት አንጠላውም። እኛ ጨቋኝ እስከሆነ ድረስ ጭቆና ጥሩ ነው ነው አላማችን። ጭቆናን እንደ ጭቆና በፍጹም አንፈልገውም። በማንም ከማንም ለማንም ብለን ቆርጠን መነሳት አለብን። ፓርቲዎች ሁሉ በዚህ ላይ መመስረት አለባቸው። ትንሽ ፍንጭ ሲያሳይ አንድ ሰው የጨቋኝነት
የአምባገነንነት ወዲያው አስፈንጥረው መጣል አለባቸው። አለዛ መንገዱ ያው ነው የስልጣን ጥም። የፓርቲው ነው እንጂ ስልጣን ላይ የሚወጣው እንግዲህ ግለሰቦች ከሆኑ ትንሽ አስቸጋሪ ሆናል። አይ እንደው ማለቴ በፓርቲ አሰራር ውስጥ ማለቴ ነው። አሁን እኮ ፓርቲ ለምሳሌ ይሄው በሙሉ ታውቂያቸዋለሽ አለፉት ስንት አመታት ፓርቲ ጥሪ በትባይ ምትጠራጆ ነው ስማል ተራም እንጂ ምጠራጆ ሰዎች አሉ። ስንት ሰው ነው ያላቸው እነዚህ ሰዎች? አናቅም። ምናልባት ለ20 አመት ፓርቲ ሲመሩ ነበር። ነገር ግን ምንም አባላትም የተጨበጠ የአባልነት ቁጥር የሚያነሱት አባራ ያነሱም የትም ቦታ ና የሃይነት ፓርቲ ይባላል። መጀመሪያ ነገር ፓርቲ ምን ማለት ነው? አሁን ለምሳሌ የዘር የጎሳ ድርጅትን ፓርቲ ይባላል። እዚያ ፓርቲ አለ ይባል አይችልም። የጎሳ ድርጅት ነው እንጂ የፖለቲካ ፓርቲ ሊሆን አይችልም። የጎሳ ድርጅት የፖለቲካል ፓርቲ ሊሆን አይችልም። ስለምን በጎሳ መደራጀት ሰው ሁሉ ከናቱ ማህፀን ከየቷ እናት ወጣል ተብሎ ነው በተፈጥሮ ካገኘው ነው። እሱ ምንም የሚያደርገው ነገር የለም። በተፈጥሮ ካንድ ጎሳ ወጣል ትገባለ ከዛ ካል መጣ አትገባም። ክልከላ አለበት ለውጭ ለሌሎች። የፖለቲካል ፓርቲ ክፍት ነው፣ ለሁሉም ክፍት ነው። ማንም ነጭ ጥቁር የዚጎሳ የዚጎሳ የሚባል ነገር የለውም። ምንድነው የሚያያይዛቸው? የፖለቲካ እምነት ነው። አንድ የፖለቲካ እምነት ነው የሚያያይዛቸው። እነዛ አንድ የፖለቲካ እምነት የሚያያይዛቸውን ግለሰቦች ነው የፖለቲካል ፓርቲ የሚሆነው። እኛ ጋር በግለሰቦች ላይ ተመሰረተ የፖለቲካል ፓርቲ አይደለም። እንደውም በጎሳው ላይ የተመሰረተውም ቢሆን የጎሳ ድርጅት መሆኑም ያጠራጥራል። ለምን ብትይኝ ለምሳሌ ስንት የኦሮሞ ድርጅት አለ? ምናልባት አንድ 10 ይሆናሉ። እኔ አንድ ኦሮሞ አለ ከተባለ የኦሮሞ ህዝብ አንድ ነው ከተባለ 10 ድርጅት 10ሩም ድርጅት ኦሮሞ ነው ወክላሉ የሚለው ቀልድ ነው ውሸት ነው ወይስ ማጭበርበር ነው? እንዴት ሊሆን ይችላል? እንግዲህ የትግራይም እንደዚሁ ነው። እገነጠላለሁ ሚላለ ወደ መገንጠል የሚያመራ ሱኮ ፖለቲካ ሆነ። አሁን ያዛ ጋር ሲመጣ እገነጠላለሁ የሚለው ፖለቲካ ሆነ። የተገንጣይ ቡድን ብሎ ሊያወጣ ይችላል። ኦሮሞ ብቻ አይደለም ሌላውም አብሮት ሊገባ ይችላል። ፕሮፌሰር ደሞ ሌላ አንድ ጥያቄ፣ የቅንጅት አንዱ ችግር የኢትዮጵያን እውነተኛ መልክ የማየት ችግር ነበረበት። ለምሳሌ የኦሮሞን ህብረተሰብ ውክልና አላካተተም። ይሄ አንዱ ችግሩ ነበር ይባላል። እዚህ ላይ ምን ይላሉ እርሶ? አሁን እኮ እንደነገርኩሽ ነው፣ እኛ በውክልና በጎሳ ውክልና አልተደራጀም ቅንጅት። በግለሰቦች ውክልና ላይ ነው የተደራጀው። ግን እንደሚመስለኝ ብዙ ኦሮሞዎች ነበሩ። በውክልና ደረጃ ግን ማንንም ጎሳ የሚወክል አልነበረም። ከዛሬ እንግዳችን ከፕሮፌሰር መስፍን ወልደማርያም ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ተከታዩን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን።